ሰላም ጤና ይስጥልን ተመልካቾቻችን የምትከታተሉት ከአርትስ ቴሌቪዥን በየሳምንቱ እናንተ የሚደርሰው የምጣኔ ሀብት ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን ሁለት ጉዳዮችን እናንተ በስፋት ልንመለከት ወደናል። እንግዶች እዚህ ስቱዲዮ ጋብዣለሁኝ። ዶክተር ቆስጠንጢኖስ በርሀ ተስፋ የኢኮኖሚ ባለሙያ ናቸው። እንዱም ደግሞ አቶ ያሬድ ኃይለ መስቀል የኢንቨስትመንት አማካሪ ናቸው። በተመልካቾቼ ስም እዚህ ስቱዲዮ ስለተገኛችሁ እጅግ አድርጌ ነው ማመሰግነው። ቴንክ ዩ። እንግዲህ ተመልካቾቻችን ፕሮግራማችን ጀምሯል። በቀዳሚነት ወደ ምን መለከተው ጉዳያችን ነው የምናልፈው። እንደሚታወቀው በሀገራችን ኢትዮጵያ የውጪ ምንዛሬ እጥረት ከፍተኛ ደረጃ ላይ መድረሱንና የሀገሪቱንም ኢኮኖሚ በእጅጉን እየጎዳው እንደሆነ በተለያዩ መረጃዎች እንግዲህ እንሰማለን። በዚህ ጉዳይ ላይ በመጀመሪያ ቀዳሚ አድርገን እንወያያለን። እስኪ ከማን ልጀምር? የውጭ ምንዛሬ እጥረት የሚከሰትባቸው መንገዶች ምንድን ናቸው ከሚለውን ጀምር ዶክተር። እርግጥ የውጭ ምንዛሬ እጥረቶች የሚመጡት ይሄ በእንግሊዝኛው ባላንስ ኦፍ ፔመንትስ የምንለው ወይም ደግሞ የገቢና ወጪ ንግድ አለመመጣጠን ነው። እንግዲህ ብዙ ነገር ወደ ሀገር የምናስገባና የምንልከው ደግሞ ወደ ውጭ የምንልከው እቃ የሚያንስ ከሆነ እጥረት ያጋጥማል። በሁለተኛ ደረጃ እጥረቱ ሊያጋጥም የሚችለው በሀገሪቱ አሁን ከፍተኛ የመሰረተ ልማት ስራዎችን እየሰራች ነው ያለችው፣ ግድቦች፣ የባቡር ሀዲዶች፣ የኤሌክትሪክ ማሰራጫዎች፣ ኢንዱስትሪ ፓርኮች፣ የተለያዩ ነገሮች እየሰራች ስለሆነ ለእነዚህ ከፍተኛ ውጭ ምንዛሬ የሚያስፈልገው ነው እና ይሄ በቅድ የተመሰረተ አካሄድ ከሆነ ምናልባትም የሚሰራ ነገር ሊሆን ይችላል። በአብዛኛው በእርዳታ በብድር የሚመጣ ገንዘብ ስለሆነ ግን እነዚህ ብድሮች የመክፈያ ጊዜያቸው እየደረሰ ነው ያለው አሁንና በዛ ምክንያት እጥረት ያጋጥማል። በሶስተኛ ደረጃ ይሄ መንግስት ተኮር የሆነ ልማት ብለን በምንሄድበት ጊዜ በከፍተኛ ደረጃ የውጭ ምንዛሬ ብክነት አለ እና ይህም ሰሞኑን ባለፉት ወራት እንደምናዳምጠው ከሆነ በመንግስት አካባቢ ከፍተኛ ብክነት፣ ሙስና ችግር እንዳለ ያስታውቃል እና በእነዚህ ምክንያቶች ነው። ዋናው ግን የውጭና የገቢ ንግድ ሁለቱን መመልከት ይገባናል እና እነሱን ማመጣጠን መቻል ነው። በጣም ጥሩ። እስኪ ወደ አቶ ያሬድ ልምጣና እርሶስ እስኪ ምንድን ነው? እሺ፣ ከዶክተር ቆስጠንጢኖስ ጋር የምስማማበት ነጥብ ነው። ግን የፎረን ከረንሲ ችግር በትሬድ ባላንስ ብቻ መታየት ያለበትም የሚል ነገር ሰፋ አድርጎ ማየት ያስፈልጋል። ምክንያቱም ምንድን ነው ትሬድ ባላንስ ፖዚቲቭ ለማምጣት በጣም ከባድ ነው። አሁን ዓለም ላይ ያሉ 90% ሀገሮች ብናያቸው ኔጌቲቭ ትሬድ ባላንስ ነው ያላቸው። የሚሸጡት ከሚያስገቡት በታች ነው። ስለዚህ ሁሌም እንትን አላቸው። ከአሜሪካ ይጀምራል፣ እንግሊዝ ይጀምራል፣ ህንድ፣ ቻይና፣ ተርኪ እኛ ሀገር ኢንቨስት አድርገው የሚመጡት ሀገሮች ግን የፎረን ከረንሲ እጥረት የለባቸውም። እኛ ሀገር አንድ የተሳሳተ አስተሳሰብም ይዞታል። ምንድን ነው የሚባለው ነገር ምንድን ነው ይመስለኛል፣ ያለፈውት የረጅም ጊዜ የኢኮኖሚክ ሚኒስትር የነበሩት አቶ ሶፊያን አህመድ የኢትዮጵያ ፎረን ከረንሲ ችግር በእኛ እድሜ አይፈታም የሚል አስተሳሰብ አድርጓል። ይሄ ምንድን ነው የፎረን ከረንሲ እና የትሬድ ባላንስን እኩል አድርጎ የማየት ስህተት ነው። የፎረን ከረንሲ ሰፋ አድርገን ካየ ነው እኛ ሀገር አሁን ችግር መኖር አልነበረትም ከሚለው ነው የምነሳው። እኔ አሁን የኢትዮጵያን ገቢና ወጪ ለመስራት ሞክሬ ነበር ባለፈው በዲሴምበር ላይ እንትን አንድ የምስራቅ አፍሪካ ፋይናንሻል ኮንፈረንስ የሚባል ላይ በዚህ ላይ አቅርቤ ነበር እና ኢትዮጵያ የምታገኘው ወይም ልታገኝ የሚገባት ገቢ ወደ 22 ቢሊዮን ዶላር ነው። እነዚህን ነገሮች ከደመርን ማለት ነው የምናወጣው ደግሞ 17 ነው። ስለዚህ አሁን ይህንን እንደዚህ አድርገን ካየ ነው እንደውም ትርፍ ነው ያለን፣ ሰርፕለስ ሊኖረን ይገባ ነበር የሚል እምነት ነው ያለን እና ስለዚህ እኛ አሁን እንግዲህ የውጭ ምንዛሬን ከፎረን ትሬድ ጋር ካያያዝ ነው ኦፍኮርስ እኛ 3.5 ቢሊዮን ወይም 3 ቢሊዮን ነው የምናመጣው፣ የምናስገባው 17 ቢሊዮን ነው። ልዩነቱ ያ እጥረት ፈጥሯል ማለት ነው። ትልቅ ሊፍ ሊሰፍ ሊሸፈን የማይችል ወደ 13 ቢሊዮን የሚገመት ጉለት አለ። ግን ሰፋ አድርገን ደግሞ የፎረን ከረንሲ መምጫውን ስናየው ቱሪዝም ትልቅ የቱሪዝም መምጫ ነው። ውጭ የሚኖሩ ሰዎች የሚልኩት ብር ወደ 5 ቢሊዮን ዶላር ይገመታል።
በቱሪዝም ወደ 1 ቢሊዮን ይመጣል። ኤድ ወደ 3 ቢሊዮን ዶላር ይመጣል በአመት። ወደ 3.5 ቢሊዮን ባለፈው አመት በተመዘገበው ካየነው ወደ 3.9 ቢሊዮን ዶላር ፎሬን ዳይሬክት ኢንቨስትመንት መጥቷል። ኢትዮጵያ ኤርላይንስ ዶላር አምጪ ነው፣ ሺፒንግ ላይንስ አምጪ ነው፣ ቴሌኮሙኒኬሽን አምጪ ነው፣ ሰርቪስ ኢንዱስትሪ አሉ። እዚህኛ ሶስተኛው የዲፕሎማቲክ ካፒታል ነን እንላለን። ከኒውዮርክ ጄኔቫና ከቀጥሎ አዲስ አበባ 120 ዲፕሎማቲክ ኮሚኒቲ ያለበት ኤምባሲ ያለበት የሚባል ከተማ ነው። እነዚህ ሁሉ ደግሞ ዶላር ይዘው ይመጡት። ብዙዎቹ ሀገሮች አይታችሁ ነው አፍሪካ ዩኒየን ይሁን እኛ ጋ ይሁን ሌሎች ዓለም አቀፋዊ ድርጅቶች ወደ ካፒታላቸው እንዲመጡላቸው የሚፈልጉበት ምክንያት ዋናው ዶላር ይዘው ሊመጡ ነው። ስለዚህ የኛ አገር የተፈጠረው ትልቁ የፎሬን ከረንሲ ችግር ፖሊሲ ችግር ነው ባይነኝ ነኝ። ይሄ የኛ አገር ችግር የሶሻሊዝም የፈጠረው ነው። በ1977 ዓመተ ምህረት የወጣ የኮሎኔል መንግስቱ ህግ አሁንም አልተቀየረም። ይሄ ህግ ቼኮስሎቫኪያ ነበረ፣ ሃንጋሪ ነበረ፣ ፖላንድ ነበረ፣ ራሽያ ነበረ፣ ህንዶች ውስጥም ነበረ። ስለዚህ ይህንን አልቀየር ነውም ዶላር ኮንትሮል ስለሆነ አይመጣም። አዎ፣ ግን እዚህ ጋር አቶ ያሬድ ቀደም ሲል ሲያነሱት የነበረው ምንድን ነው? በአንድ ሀገር የወጪ ንግድና የገቢ ንግድ ባይመጣጠንም እንኳን የውጭ ምንዛሬ እጥረትም ላይከሰት ይችላል የሚል ሀሳብ ነው ያለሁት። አይከሰትም። ምክንያቱም የትርፍ ሸጪ ያሉ ሀገሮች 10 አይሆኑም ዓለም ላይ፦ ጃፓን፣ ቻይና፣ ጀርመኒ፣ እስራኤል፣ ታይላንድ፣ እንደዚህ አይነት ሀገሮች በጣም ትንሽ የሚያስገቡና በጣም ብዙ የሚያወጡ ሀገሮች ናቸው ያሉት። እንግሊዝን ብናይ እንደዛ ነው። ፈረንሳይን ብናይ እንደዛ ነው። ሌሎችም አፍሪካ፣ ኬንያ ፎሬን ከረንሲ ችግር የለባቸው። ሶማሊያ የሚሸጠው ከሶማሊያ የሚወጣው ከሰል ፍየልና ሙዝ ነው፣ ገፋቢል ዶላር የለም። ግን ዶላር አሁን ችግር አይደለም። እኛ በሻንጣ ይዘን ሀርጌሳ ብንሄድ መንገድ ላይ የሚሸጥ ኮሚኒቲ ነው። እኛ ሀገር ይሄ ኮ ኮሎኔል መንግስቱ ጊዜ የመጣ ህግ አለ። 1977 የወጣ የፎሬን ከረንሲ ኮንትሮል የሚባለው ህግ አለ። ስለዚህ ሰው ብሩን ወደዚህ ያመጣ። አሁን እነዚህ የምንላቸው ብሩ እነዚህ የድርድርኩል ብሮች ወደ 22 ቢሊዮን የሚገመቱ እንትኖች እዚህ ሀገር ውስጥ አይገቡም፣ አይመጡም። እዚህ አፍሪካን ዩኒየን የሚሰሩ ሰዎች ደሞዛቸው የሚከፈላቸው ጅቡቲ ነው። ምክንያቱም ብሩ ከመጣ ወዲያው ተባስቶ ብር ስለሚሆን ሰዎች ሰራተኛ አካውንታቸው የሚሰጡት እንትን ነው። ኢትዮጵያውያኖች ኬንያ መክፈት ይችላሉ፣ ዩጋንዳ መክፈት ይችላሉ፣ ጅቡቲ መክፈት ይችላሉ፣ ዱባይ መክፈት ይችላሉ፣ ዩኬ መክፈት ይችላሉ። ባላቸው ብራቸው እዚህ ሀገር እንኳን የሚሰራው ኢንተርናሽናል የኢትዮጵያ ፎሬን ኦፊስ የውጭ ጉዳይ ሚኒስቴር ሰራተኞች ራሳቸው እዚህ ሀገር በዶላር የሚያስቀምጡበት ህግ ስለሌላቸው እዛው የሚቀመጡበት ሀገር ነው የሚያስቀምጡት። የሚከፈል ይዘውትም አይመጡም። ኢትዮጵያን ኤርላይንስ አሁን ትልቅ ዶላር ከፋይ ድርጅት ነው፣ በየሀገሩ እንትን አለው። ግን እዚህ ሀገር ህጉ ስለማይፈቅድ ዶላራቸውን ይዘው መምጣት ስለማይፈቅድላቸው የሚያስቀምጡት ብራቸው እዚህ ነው። እዚህ ሀገር ያለው ሰርቪስ የሚሰጡት በዶላር የሚከፈሉ ሰዎች እዚህ ሀገር አይከፈላቸውም ብዙዎቹ። ስለዚህ የእኛ ህግ ብሩ እንዳይመጣ ሲመጣ ደግሞ ወዲያው በማግስቱ ብር ተባስቶ እንዲሆን ስለሚያደርግ ነው ችግሩን ያባባሰው። ያው የዶላር አካውንት እንጂ እኛ እንደ ቻይና፣ እንደ ጃፓን፣ እንደ ጀርመኒ የኛ ኤክስፖርት የምናደርገው ነገር ከምናስገባው የሚበልጥበት ጊዜ ዘመን የለውም። በዚህ ካለን በአቶ ሶፊያን አህመድ ትንታኔ እናደርጋለን። ምክንያቱም ግን ዶላር የሚመጣው በአንድ መንገድ ብቻ አይደለም የሚለው ላይ ነው። ጥሩ። እስኪ በዚህ ሀሳብ ላይ ምናልባት ዶክተር፣ አሁን የወጪ ገቢ ንግድ አለመመጣጠን እንደ አንድ ችግር ብቻ ታይቶ ለውጭ ምንዛሬ እጥረት እንደ ትልቅ ግብአት መታየት የለበትም የሚል ሀሳብ አንስተዋል። ቀደም ሲል እርስዎ ደግሞ ይሄ ነገር ነው የሚያመጣው የዶላር እጥረት ብለዋል። እስኪ እንዴት ነው የሚያዩት ይህንን? እርግጥ አንዱ እሱ ነው። አንዱ የውጭ ንግድና የገቢ ንግድ አለመመጣጠን ነው። ሌላው ትልቁ ችግር ከፍተኛ ብክነት በመንግስት አካባቢ መኖሩ ነው። ምክንያቱም እነዚህ ግድቦች፣ የኃይል ማመንጫና ማሰራጫ ስራዎች፣ እነዚህ ሁሉ በውጭ ብድርና እርዳታ ሲሰሩ እንጂ ብዙ ነገር ከዚህ ሀገር ወጪ የተደረገ የሚሰሩበት ሁኔታ አለ። በሶስተኛ ደረጃ ግን በደንብ ማወቅ ያለብን የፋይናንሽል ሴክተሩ ቅድም እንተባለው የደርግ ዘመን የፋይናንሽል ሴክተር ነው ያለው። የገበያ ኢኮኖሚ እንላለን። ከ1991 አውሮፓ አቆጣጠር ጀምሮ የገበያ ኢኮኖሚ ይባላል። ግን የገበያ ኢኮኖሚ ዋና የደም ስሮች የሆኑ ተቋማት የሉንም። አሁን የፋይናንስ ሬጉሌሽኑ እንዳለ የደርግ ዘመን ሬጉሌሽን ነው። ምክንያቱም
አሁን የውጭ ፋይናንስ ድርጅቶች ኢትዮጵያ ውስጥ መግባት አይቻሉም ተባለ። ፋይናንስ ሊበራላይዝድ ካልሆነ በስተቀር በከፍተኛ ቁጥጥር ባለበት ሁኔታ የውጭ ምንዛሪ እኮ አሁን ለምሳሌ ጅቡቲ 7 ነው 8 የውጭ ባንኮች አሉ። የውጭ ምንዛሪ ጥረት የለም። ንዱባይ ያደጉት የውጭ ባንኮች ገንዘብ ያስገቡ በቀጥታ ማበደር የሚችሉት ለመንግስት ብቻ ነው። ሌላውን ግን ለምሳሌ ሌተር ኦፍ ክሬዲት ለመክፈት የለግል ነጋዴዎች ለማበደር ባሉት የሀገር ውስጥ ባንኮች በኩል ነው የሚያበድሩት እና ሁሉም ተጠቃሚ ይሆናሉ። እና እንደዚህ አይነት ሬጉላቶሪ ኢንቫይሮንመንት ከወጣ በኋላ ነው ስራ ሊሰራም ይችላል። ሀገራችን ግን አይገቡም ተብሎ ቆሟል። መንግስት ለምንድን ነው እንደዚህ አይነት እርምጃዎችን መውሰድ ያልፈለገው? ዛሬ 21 አመት ይሄ ጥናት በጊዜው ለነበሩ ጠቅላይ ሚኒስትር ቀርቦ ምንም ችግር የለውም ይሄን እንወስናለን ብሎ ከዛ በኋላ ነገሩ ጠፋ። እና እኔ ግራ ነው የሚገባኝ፣ ምክንያቱም የብር ዋጋ እያሽቆለቆለ በየቀኑ ይሄዳል። ኤክስፖርት እንጨምራለን በሚል ነው። ለምሳሌ እንደ አውሮፓ አቆጣጠር በ2010 መሰለኝ ወደ 16.5% ቀነሰ የብር ዋጋ። በየአመቱ ደግሞ የስተልዝ ዲቫሉዌሽን የሚባል አለ፣ 5-6% የሚቀንስ ሶ 20% ቀንሷል ከዛ በላይ። ከዛ በኋላ ኤክስፖርቱ ጨመረው የሚለውን ጥያቄ መመለስ አልቻልንም። አሁን ደግሞ በቅርቡ አምና 15% ቀነሰ፣ በየጊዜው ከሚደረገው ቅናሽ ጋር 5% ስንጨምር 20% ይቀንሳል። አሁን ከውጭ የምናመጣቸው አገር እቃዎች በጣም ውድ ስለሚሆኑ አብዛኛው አሁን የውጭ ምንዛሪያችን የሚወጣው በጥቁር ገበያ እዚህ ሀገር በብር እየተከፈለ ውጪ ገንዘብ አለ በሚል ከዱባይ እና ከቻይና የሚመጣ እቃ ነው። እና የፋይናንስ ሲስተሙ በደንብ እያስተዳደር ነው አይደለም ያለ ነው። ምክንያቱም ቅድም እንደተባለው ፖሊሲው፣ ስትራቴጂው አብሮ መሄድ ያለባቸው ነገሮች ናቸው። አሁን ብዙ ነገር ሊበራላይዝ እናደርጋለን እንላለን፣ ግን ፋይናንስ ሊበራላይዝ ካልሆነ በስተቀረ ስራ መስራት አይቻልም። ብዙ ሰው አርጊው የሚያደርገው የእኛ የሀገር ውስጥ ያሉ ባንኮች ይገሏቸዋል ነው። አይገሏቸውም፣ አብረው ነው የሚሰሩት። የተሻለ ቴክኖሎጂ ይዘው ይመጣሉ፣ የተሻለ የማኔጅመንት ስርዓት ይዘው ይመጣሉ። እነ ቻይና እኮ ያደጉት በውጭ ፋይናንስ ነው። ማይክሮሶፍት እና አፕል ወደ ትሪሊየን ዶላር የሚገመት ገንዘባቸው ቻይና ነው ያለው አሁን። እና እኔ ይሄ የውጭ ባንኮች መኖር አሁን ኬንያ ሄዶ የሀገሩን ብር ሺሊንግ ሰጥቶ ዶላር ይሰጣል ማንም ባንክ የሚጠይቁት ጥያቄ አለ። ግን እንደኛ ሀገር እንደዚሁ አይቻልም አይደለም የሚባለው። በደርግ ዘመን እንኳን ወደ $3000 እንደ ኢትዮጵያዊ እንደ መብት ነው ከንግድ ባንክ ሄዶ ይወጣል። ከዛ በኋላ ፓስፖርቱ ጀርባ ላይ ይታተማል፣ ይህን ያህል ገንዘብ ወስዷል ተብሎ ሲመለስ የተረፈው ገንዘብ ካለ ይመልሰዋል። ቅድም የተነሳውን ጥያቄ ኢምፖርተንት ነው። አሁን ለምሳሌ እኔ የተባበሩት መንግስታት በምሰራበት ጊዜ ኒውዮርክ አብዛኛዎቹ የአፍሪካውያን የእኛ ጓደኞች አገራቸው አካውንት እየተከፈተ ነው ገንዘቡ የሚላክላቸው። አገራቸው በውጭ ምንዛሪ ይቀመጣል፣ ሲፈልጉ በውጭ ምንዛሪ ያወጡታል። ኢትዮጵያ ግን ቢገባ መውጫ የለውም። አሁን ለምሳሌ እነዚህ ዳያስፖራ አካውንት ክፈቱ ተባለ፣ $50,000 ብቻ ነው የምትከፍቱት ተባለ። ለምንድን $50,000 ብቻ ቢከፍቱት $1,000,000 ስለምን አያመጡም? አሁን እሱን ካረጉ በኋላ ደግሞ $5,000 ብቻ ነው የምታወጡት አሏቸው። እና እንደዚህ አይነቱ ነገሮች እንዲሁ ጭንቀት የሚፈጥሩ ነገሮችና በህዝቡ ላይ እምነት የሚፈጥሩ ነገሮች አይደሉም ባለገንዘቡ ላይ። በዚህ ላይ ኢትዮጵያውያን አሁን በብዙ መንገድ ልጆቻቸውን ውጭ ያስተምራሉ፣ ለህክምና ይሄዳሉ፣ ለቢዝነስ ይሄዳሉ። እና አሁን ባንኮቹ አንድ እኔ የማውቀው ቢዝነስማን ወደ 40 ሚሊዮን የሚያንቀሳቀስ በአመት ውጭ ሀገር ሲሄድ $100 ነው የሰጡት። ለታክሲ የሚበቃ ገንዘብ አይደለም። ስለዚህ ወደ ጥቁር ገበያ ይገባና ገንዘቡን እዛው አስቀምጥልኝ እዚህ እሰጥልሃለሁ ተብሎ ከዳያስፖራ ሊመጣ የሚችለው ገንዘብ ከኢንቨስትመንት ሊመጣ የሚችለውን ገንዘብ እያስቀረነው ነው ያለ ነው። እና በጥቁር ገበያውን እያፋፋም ነው ያለ ነው። እና አሁን ዋናው የውጭ ምንዛሪ ችግር ራሱን የቻለ ችግር አይደለም፣ የፋይናንስ ስርዓቱ ችግር ነው። እና ፋይናንስ ስርዓቱ ነው እንደገና መመልከት የሚገባን የሚል አቋም ነው ያለኝ። በዚህ ጉዳይ ላይ ደግሞ ማንም ሰው የፋይናንስ ስርዓቱ ሊበራላይዝ ቢሆን ኢትዮጵያን ይጎዳል የሚል ያቀረበ ጥናት የለም። ሌላው ኢምፖርታንት ነገር ማየት ያለብን የገበያ ኢኮኖሚ ስንከተል የገበያ ኢኮኖሚ አውታሮች የሆኑ እነዚህ ክሬዲት ኤንድ ካፒታል ማርኬትስ የሚባሉ ይሄ ስቶክ ኤክስቼንጅ ነው የሚባለው። አሁን አክሲዮን ሲሸጥ ኢትዮጵያ ውስጥ በጋዜጣ ነው የሚሸጠው፣ ጋዜጣ ላይ ነው የሚሸጠው አክሲዮኑ። አክሲዮን የሚሸጠው ሰውዬ ገንዘቡን በብሎክድ አካውንት ይገባል ይባላል። 8-10% አድሚኒስትሬቲቭ ፊ ይባላል። ስንት ጭቅጭቅ ነበረ በዚህ አክሲዮን ምክንያት፣ ስንት የፍርድ ቤት መጓተት አይተናል። እና እነዚህ ነገሮች ስንመለከት ይህንን የክሬዲትና ካፒታል ማርኬት ስርዓት ካላስተካከል ነው በስተቀር ይሄ ጥናት ደግሞ ብዙ ጊዜ ለመንግስትም ቀርቦለታል።
ለአፍሪካ እንደውም በ1991 ይመስለኛል ይሄ ነገር ሲቀየር በኢኮኖሚክ ኮሚሽን ፎር አፍሪካ የአፍሪካን ስቶክ ማርኬቶች በሙሉና ክሬዲት ኤንድ ካፒታል ማርኬትስ አጥንተን አቅርበናል ያኔ። አሁን ሁሉም ስቶክ ማርኬት አብዛኛው ስቶክ ማርኬት አለው አፍሪካ ውስጥ። የኛ ሀገር ግን ገና ወደፊት እናረጋዋለን ገና እንደዚህ ይደረጋል የሚባል በፈጣን እድገት የምታድግ ኢትዮጵያ ናት አሁን በኢኮኖሚ። ምናልባት ከአለም አንደኛ ምልቶን ትችላለች አሁን ምክንያቱም ቻይና ወደ 6% ወርዷል አሁን። እንደዚህ አይነት እድገት ያለበትን አገር እንደዚህ አይነት ማነቆ አስቀምጦ መስራት ማለት በጣም አስቸጋሪ ነው። ፕራይቬት ባንኪንግም ስንመለከተው አሁን ፕራይቬት የግል ባንኮች ሲያበድሩ ለህዳሴ ግድብ 27% ቦንድ መግዛት ይኖርባቸዋል። ኮመርሻል ባንክና ዲቨሎፕመንት ባንክ ግን የግዴታ ያለባቸው። ስለዚህ ሁልጊዜ መንግስት ተኮር ይሁን የሚል የግዴታ ጉዳይ ስላለ በዚህ ጉዳይ መወያየት አይቻልም። የፖሊሲና የስትራቴጂ መዋቅሩ ነው መቀየር ያለበት። በጣም ጥሩ። እንግዲህ ከዚህ የተረዳሁት ምንድነው የፖሊሲ ችግር እንዳለ ነውና ወደ መፍትሄው ስንመጣ እስኪ አቶ ያሬድ ምንድነው መፍትሄው ይላሉ? እንግዲህ ችግሩ ውስጥ ነው መፍትሄው የሚኖረው ማለት ነው። የኢትዮጵያ እንግዲህ አሁን እንዳየ ነው አንደኛ ፎሬን ከረንሲ ችግራችን ከምናገኘው ገቢ በላይ ከምናወጣው በላይ ገቢ አለን ፖቴንሻል የሚባል አሁን እንደ ደመርኩል ወደ 23 ቢሊዮን ዶላር ከዛም በላይ ሊሆን ይችላል ሊገባ የሚችል እዚህ አገር የሚገባ የሚችል ብር አለ አልገባም። ስለዚህ ይሄ ብር ያልገባበት ምክንያት የኢትዮጵያ የሶሻሊስት ኢኮኖሚ ፖሊሲ ስላልተቀየረ ነው። የኢትዮጵያ 1991 መንግስት ሲቀየር ሊበራላይዜሽን ተከፈተ ተባለ። በ1994 ነው የፋይናንሻል ሴክተሩ ባንኮች የፕራይቬት የግል ባንኮች እንዲቋቋሙ የተፈቀደው። ይሄው ምን ያህል እንደሰሩ ያ ባንክ ስለተከፈተ ይሄ ሁሉ ስራ ተፈጥሯል። ይሄ ሁሉ ነገር የሚቀጥለው ነገር ግን ሌሎችንም እየቀጠልን ማስተካከል ስንችል ማስተካከል ስላልቻል በ94ቱ ላይ ተፈጠረው ማደግ የሚችለው ደርሷል። እነዚህ ሁሉ ባንኮች የሸጡት ሼር 1 ቢሊዮን ዶላር ነው። ወደ 30 ቢሊዮን ብር ነው ሼር የሸጡት። እነዚህ 16 ባንኮች ከምንም ሊያድናቸው አይችልም። ያን 1 ቢሊዮን ዶላር ካፒታላቸው ትንሽ ለንደን ወይም ኒውዮርክ ያለ የፋይናንሻል ኢንስቲትዩት ዝርዝር በሚባለው ሊገዛቸው ይችላል የተከፈተ ቀን ማለት ነው። መፍትሄዎቹ ቀላል ናቸው። እንደውም የኢትዮጵያ ፎሬን ከረንሲ ችግር በጣም በቀላል አሁን እዚህ ሀገር ምንድነው ቀላል ነው ስትል በቃ አይሰራም ወደሚል ነገር ነው የሚመጣው። ምክንያቱም ኦልሬዲ ብሩ አለን እኛ። አሁን ኢትዮጵያ 5 ቢሊዮን ዶላር ያህል ሪሚተንስ ይገባል። ይሄ እንግዲህ ከቡናውም ከምኑም ከምኑም ኤክስፖርት በላይ ነው የሚመጣው። ኢኮኖሚው እያደገ ነው። አሁን ባለፈው የተመዘገበው 3.9 ቢሊዮን ዶላር አካባቢ ገብቶ እንትን ኢንቨስትመንት መጥቷል ተብሏል። ይሄ ኢኮኖሚ እያደገ ሲመጣ ነው ትልቅ ካፒታል እየመጣን። ግን አዳዲስ እኛ አሁን የፕራይቬታይዜሽን በመፈቀዱ ብዙ ነገር አሁን ቢራ አሁን አንድ ቢራ ሁለት ቢራ የነበሩት ወደ ግል ሲሸጡ እነዚህ ሰዎች አደጉ፣ ብዙ ብር ካፒታል ፈጠሩ፣ አሳደጉ። ሌሎችም የተከፈቱ ቦታዎች ላይ እያደገ ያለ ነው። ማይኒንግ ሴክተሩ ለፕራይቬት ስለተፈቀደ ኢንቨስትመንት እየመጣ ነው። የወርቁም የምኑም የምኑም ኤክስፕሎሬሽን። ስለዚህ ዶላር ይዘው የሚመጡት ማለት ነው። የፖታሽንም ማየት ይችላል እና ስለዚህ ኢኮኖሚ ህግ እንደ ብስክሌት ዝም ብለህ በየቀጠልክ ፔዳል ካላደረግከው ሪፎርም ካላደረግከው አንዴ በቃ መንግስት ሲቀየር ብቻ ተስተካክሎ ከዛ በኋላ በቃ ሁሉ ነገር ይሰራል የሚለው ነገር ነው። እንግዲህ ኢትዮጵያ ውስጥ ያው ከ94 በኋላ ብዙም ኢኮኖሚክ የኢኮኖሚ ለውጥ ይመጥ የለም። አሁን ምናልባት በዚህ አጋጣሚ ሊደረግ የሚገባ ነው። ስለዚህ የስቶክ ማርኬቱ አንደኛው ነው። ሁለት አይነት ኢንቨስተሮች አሉ፣ ውጭ ያሉ ኢትዮጵያውያኖች ስራቸውን ጥለው መጥተው እዚህ የሚሰሩ ሰዎች፣ አክቲቭ ኢንቨስተርስ የሚባሉት እኔም ትቼ የመጣሁት ሌሎችም ሰዎች ትተው መጥተው የሚሰሩ አሉ። ፓሲቭ ደግሞ ኢንቨስተር ሐኪም ሆኖ የሚያክም ነው፣ ኒውሮሰርጀን ነው፣ ሐኪም ነው፣ ህግ አማካሪ ነው፣ ቢዝነስ ያለው ሰው ነው። ኢትዮጵያ ውስጥ ኢንቨስት መዋለ ንዋይ ማፍሰስ ይችላል። ስራውን ለቆ መምጣት ስለማይችል ምንድን ነው ቁጥጥር ባለበት ሬጉሌትድ በሆነ ማርኬቱ ላይ ነው ኢንቨስት የሚያደርገው። ወይ ስቶክ ማርኬት አሁን የፋይናንሻል ሴክተሩ ቢከፈት በቢሊዮን የሚቆጠር ዶላር ማምጣት ይችላል። አንድ ቢሊዮን ነው የሸጡት ብያለሁ። 3-4 ቢሊዮን ዶላር መሸጥ አይከብድም፣ ምንም የሚከብድ ነገር አለና ይሄን ነገሮች ግዴታ ስናነሳቸው ዶላሩ ይመጣል ነው። አሁን ኢትዮጵያውያኖች በውጭ ምንዛሪ የምታገኙ ሰዎች ብራችሁን ዶላር አካውንት መክፈት ትችላላችሁ። ኬንያ ከፈቀደ ለኢትዮጵያውያኖች ማለት ነው፣ ዩጋንዳ ከፈቀደ፣ ጅቡቲ ከፈቀደ፣ እኛ በዶላር የሚከፈለው ሰው ዶላር አካውንት መክፈት ምንድን ነው ችግሩ? ይህንን ብር እኮ ኬንያና ጅቡቲ እያስቀመጠው ነው፣ የሚታወቅ ነገር ነው። የኢትዮጵያ ኤርላይንስ ሰራተኞች
ውጪ የሚሰሩ ሰዎች እዚህ ብራቸው ለምን ያከፈላቸው በዶላር ማለት ነው። የፎሬን ኦፊስ ሰራተኛ የመንግስት ራሱ መንግስት ኮይንን በቀላሉ እኮ ሊሰራው ይችላል። እስቲ ስንት ነው ያህል ነው ምን ያህል ነው ዶላር ለምከፍለው ለሰራተኞቼ ብሎ ከዛ ምን ያህል ነው ኢትዮጵያ ውስጥ የመጣው ማለት ነው። አፍሪካን ዩኒየን ማጥናት ይችላል። በአጠቃላይ የሚከፈለው ውጪ ነው። ምክንያቱም ይሄ ዶላር ሪስክ ስለ ስለዚህ እነዚህ ነገሮችን سنናስተካክላቸው መፍትሄው በጣም ቀላል ይሆናል። አንድ ይሄንን የ1977ቱን የኮሙኒስት ህግ ማንሳት ማለት ነው። ቻይና ነበራት፣ ቼኮስሎቫኪያ ነበራት፣ ራሽያ ነበራት፣ ሁሉም ሶሻሊስት አገሮች ይሄ ህግ ነበራቸው። ምክንያቱም ምንድነው የማርክሲዝም ቲዮሪ ምንድነው የዓለም ሀብት ውስን ነው ብሎ ነው የሚያስበው። ስለዚህ መከፋፈል አለበት፣ ራሽን መሆን አለበት። ያው ካፒታሊስቱ ሁሉን ይተቆጣጥሮታል፣ ደሃው ደግሞ ምንም የለውም። ስለዚህ ከዚህኛው ቀምተን ሁሉን سنከፋፈለው ዓለም ሃፒ ሊቪንግ ሃፒ ኤቨር አፍተር እንደሚባለው ይኖራል ሰው ተብሎ የታሰበ ሀብት ይፈጠራል የሚለውን ነገር አልነበረም ያለው። ያለውን ማከፋፈል ላይ ነው እንጂ ሀብትም እኛ ሀገር የዳቦ ራሽን ነበረ፣ የዘይት ራሽን ነበረ፣ የጨው ራሽን ነበረ፣ የስኳር ራሽን ነበረ፣ ሁሉ ነገር የፎሬን ከረንሲ ራሽን ነበር። ምንድነው የነበረው? አንድ ሰው ሁለት ዳቦ ሄዶ ከገዛ አንደኛው ይራባል ነው አይደለም እንዴ የነበረው አስተሳሰቡ። ስለዚህ አሁን ያ ዳቦ ግን ራሽን ሲነሳ እጥረት አልተፈጠረም። ጭራሽ አሁን ያጃ አለ፣ የጤፍ አለ፣ የገብስ አለ፣ የምናምን አለ ነው ሶፍት አለ። ምርጫው ማርኬቱ ገበያው ያንን እንትኑን ዶክተር ኮስቲ በደንብ ሊያስፋፋው ይችላል ሪስፖንስ ያደርጋል። የዶላሩም ችግር እንደዚሁ ነው። አሁን ምንም ዶላር መምጣት አይችልም፣ ከመጣም ይወሰዳል። አንድ ሰው አሁን የ28 ቀን ህግ የሚባል አለ እዚህ ሀገር ውስጥ 28 ይርስ። አንድ ቡና ላኪ ሰው ዛሬ ተነስቶ ይሸጥና 1 ሚሊዮን ዶላር ያስገባል። 1 ሚሊዮን ዶላር ሲያስገባ 5 ሚሊዮን ዶላር ሲመራልኝ ፋብሪካ አቋቋማለሁ ብሎ የሚያስብበት እድል የለውም። ምንም ስለ ልክ ቡናው ሲገባ ወዲያው ተነስቶ ናፒ ነው የሚያስመጣበት፣ ብስኩት ምናምን። ምክንያቱም ትርፍ አያገኝበትም። በ28 ተባስቶ ነው የሚሰጠው። በ28 ቀን ውስጥ ካልተጠቀመበት ይቃጠላል። ስለዚህ ያኛው ገና ሽያጩ ሳይካሄድ ነው ኤልሲ ከፍቶ የሚጠብቀው። ልክ ብሩ እዚህ ሳይደርስ ኤልሲ ተከፍቶ ወጥቷል፣ ብሩ ተመልሶ ሄዷል። በቃ ታች እንደ ምንድነው ጊዜ መግደል ፉትቦል ኳስ ተጫውታላለ መለጋት የሚባል ነገር እንደዛ ነው። ብር ሲመጣ በቃ ይሄ በፖሊሲ የተገደደ ነው። ሰውየው ይሄንን ነገር እንዲያደግ ነው እንጂ ዶላሬን አስቀምጬ 10 ሚሊዮን ሲኖርኝ የቡና ኔስካፌ አይነት ኢንስታንት ካፌ መቋቋም ያለብኝ ያንን ብሩን አያስቀምጠውም። ያንን ፋብሪካ መቋቋም ካለበት እንደገና ቢዝነስ ፕላን ጽፎ ዲቨሎፕመንት ባንክ ሄዶ ሁለት አመት ጠብቆ ተለማምጦ ከቀናው ነው ያንን ነገር የሚያመጣው ማለት ነው ዶላር የሚያገኘው። ስለዚህ እንዲህ አይነት የፖሊሲ ግዴታዎች አሉ። ስለዚህ እነዚህን በማንሳት አንድ የ28 ቀኑን ህግ ማንሳት፣ ሁለት ሰው በዶላር ማስቀመጥ መብቱን መክፈት። እኛ አሁን ምን ፈራኩ ምንድን ነው ነው እኔ ማይገባኝ እኮ ዶላር የለንም አይደለም እንዴ? አሁን እንደ ቻይና ትሪሊየን ዶላር ያለን ሪዘርቭ ቢኖር ይሄ ሀብት ካፒታል ፍላይት የሚባለው ከሀገር ቢወጣ ምን ይወጣላል? ምና እኛ ሀገር እኮ አሁን አንድ ኤልሲ ለመክፈት 8 ወር አመት የሚፈጅበት ሀገር ነው። ስለዚህ የሶስት ሳምንት ካፒታል ያለህን ይሄ ድህነት ይሄ ፖቨርቲ ኮንሽስነስ የምትለው የድህነት አሳሰብ በቃ ምን ድህነት ወለል ላይ ሆነህ እንደገና ደግሞ የምትወድቅበት ቦታም የለም። መጨነቅ ላይ ነው ያለው የኢትዮጵያ ኢኮኖሚ ፖሊሲ። ስለዚህ በድፍረት ሪስክ ወስደህ የፋይናንሻል ሴክተሩን መክፈት ግዴታ ነው። ይሄንን ባደረገን ቁጥር እንትን ይላል እንጂ የኢትዮጵያ ይሄ ኤክስፖርት መር የሚባለው ነገር አይሆንም። እኛ ቻይናን የምንሆንበት ጊዜ በጣም ረጅም ነው፣ እንደ ጀርመን የምንሆንበት። ምክንያቱም ፕራይመሪ ፕሮዳክት ይሄ ምንድን ነው የሚባለው ጥሬ እቃ አቅራቢ ሀገር ነው። ስለዚህ እሱ በገበያው አቅርበው እና እንትን ነው ቢያድግም ራሱ ምርቱ ፕራይሱን ይዞት ነው የሚወርደው። ኢትዮጵያ ቡና ባደገ ቁጥር የብራዚል ቡና ባደገ ቁጥር የዋጋ መሸጫው ዋጋው ነው የሚመጣው። የኛ ሀገር ቡና የሚያድገው ብራዚል ላይ ውርጭ መታው የተባለ ጊዜ ነው ዋጋው የሚጨምረው ባለው ማለት ነው። ስለዚህ ፕሮዳክት መጨመር ብቻ አያመጣም። አዎ፣ ግን ከዚህ ጋር ምናልባት በመጨረሻነት ጠቅለል እያደረግነው እንሄድና ሀሳቡን በተለይ መንግስት የሚያነሳው የወጪ ንግድን ለማበረታታት ሲባል ለባለሀብቱ በቅናሽ ወለድ መጠን ገንዘብ ይሰጣል። ነገር ግን ኤክስፖርት ያደርጋሉ ተብለው የተጠበቁ ባለሀብቶች ደግሞ ዳይቨርት አድርገው ወደ ሪል ስቴት ኢንቨስትመንት እና ወደ ሌሎች ተጓዳኝ ወደ ኢምፖርት የሚሄዱበት ሁኔታ አለ። ቀደም ሲል ያሬድም አንስተዋል እና ምናልባት ይሄ ነገር ለምንድን ነው ኤክስፖርት ማድረጉን ትቶ ዳይቨርት አድርጎ ወደ ኢምፖርት ሰብስቲቱት የማድረጉ ሂደት ውስጥ የመጣው ከሚለው እንነሳና ጠቅለል እያደረግ ነው እኒህ ዶክተር
ኢምፖርት ሰብስቲቱ ማረቁ ጥሩ ነው። ምክንያቱም ኤክስፖርቱን ያስቀርብናል። ከኢምፖርት ምናረጋው ነገር ያስቀርራል። ለምሳሌ አሁን የምግብ ዘይት ኢትዮጵያ ሙሉ በሙሉ ራሷን የቻለች ሀገር ነበረች። አሁን ይሄ ፓልም ኦይል የሚባል ርካሽ ነው ተብሎ እሱ እንዲገባ ተባለ፣ ከቀረጥ ነጻ እንዲወጣ ተባለ። ኢትዮጵያን የምግብ ዘይት ኢንዱስትሪ ገደለው ኮምፕሊትሊ። እና አሁን እዚህኛ ሀገር መሬት አለን፣ ወንዝ አለን፣ የእርሻ መሬትና ወንዝ ውሃ አለን። እና የምግብ ዘይት ኢምፖርት የምናደርግበት እንደውም አንዳንዴ የዘይት እህሎች ኤክስፖርት የምናደርግበት ሁኔታ አለ። እኔ ታንዛኒያ ውስጥ በሙሉ ገበሬዎቹን በተባበሩት መንግስታት ያኔ ዘይት የሚጨምቁበትን በእጅ የሚሰራ ነገር ሰርተን ነው ሁሉም ነገር ያሟሉት። እና አገሪቱ ያለው ፍሬምወርክ ሁልጊዜ አስተሳሰቡ መጀመሪያ ይሄ አብዮታዊ ዲሞክራሲ ተባለ፣ ከዛ በኋላ ልማታዊ መንግስት ተባለና ሁሉን ነገር መንግስት ይስራ ነው። ሌላው ችግሩ አሁን ኢንቨስተሮች በሚመጡበት ጊዜ ልማት ባንክ እስከ 70% ድረስ ብድር ይሰጣል። እነዚህ ግን አላዋጡንም ተባለ። ለምን እንዳላዋጡት ብሎ አይጠናም። ምክንያቱም ይሄ እንደ በእንግሊዝኛው ካርተል ወይ ራኬት የሚባል ነው። ነጋዴውና ባንከሩ አብሮ ተስማምተው የሚሰሩበት የመንግስት ኃላፊው ፈቃድ በሚሰጣቸው ጊዜ አብረው የሚሰሩበት ደንበኛ የሙስና ኔትወርክ ነው። እኔ የአፍሪካ ህብረት የሙስና ጸረ ሙስና ኮሚሽን ሊቀመንበር ሆኜ ሰርቻለሁ። ይሄ አፍሪካ ውስጥ በሙሉ በነዳጅ ላይ በብዙ እቃዎች ላይ ስንመለከተው የተወሰኑት ተጠቃሚ ሆነው የሚቀሩት አገሪቱን ይዟታል እንደ ሆስቴጅ። ሁሉም ሀገር አንጎላን እንበል ናይጄሪያን እንበል እነዚህ ከፍተኛ ሀገሮች የምንላቸው ሳውዝ አፍሪካን እንበል ግብጽ፣ እነዚህ ሁሉ አሁን ግብጽ ሚሊተሪው ነው የያዘው። ልክ እንደኛ ሀገር ሚሊተሪው ኢንዱስትሪ ስራ ተብሎ ሀገሩን የሚዘርፈው ሚሊተሪው ነው። ስለዚህ አሁን ምንድን ነው ዋናው ነገር አገራችን ውስጥ ያለው ሁኔታ ለኢንዱስትሪ ስራ ተብሎ ኤክስፖርት ያደርጋሉ ተብሎ ተሰጥቷቸው ሌላ ሀገር የሚያዋሉት እንደማያዋጣቸው ስለሚያውቁ ነው። አንደኛ የእኛ ኢንዱስትሪ ሄዶ ምንድን ነው ኮምፒት የሚያደርገው በዓለም ገበያ ላይ? የአሜሪካ ኢንዱስትሪዎች ኮምፒት ማድረግ አቅቷቸዋል ከቻይና ኢንዱስትሪዎች ጋር። ለዚህ ነው ቻይናና አሜሪካ አሁን ትልቅ ጦርነት ውስጥ የገቡትና የታሪፍ ጭቅጭቅ ያለባቸው። ምክንያቱም ፕሬዚደንት ትራምፕ እስከ 25% ታሪፍ ይጨምራለሁ ብሎ የአሜሪካ እቃ ከቻይና እቃ ጋር እኩል እንዲሆን ነው ዋጋው። እንደውም ከቻይና ለሚመጣ እቃ አንድ ሰሞን ታሪፉ ተቀንሶላቸው ከአውሮፓ እንዳይመጣ አገራችን የተደረገበት ዘመን የነበረ ጊዜ አለ። እና እነዚህን ነገሮች በምናገርበት ጊዜ አንዱ የፋይናንስ ስርዓቱ፣ ሁለተኛ አሁን የእድገትና ትራንስፎርሜሽን እቅድ ተብሎ በሚወጣበት ጊዜ እንደውም የመጀመሪያው ሲወጣ ሁለቱ የተረሳው ዋናው ነገር የነበረው ንግድ ትሬድ እና በተለይ ፎረን ትሬድ እና ኢንቨስትመንት ነበር የተረሳው። እሱን በአዲስ አበባ ዩኒቨርሲቲ ሴሚናር አድርገን ለጠቅላይ ሚኒስትር ቢሮ ልከን እንደገና ነው የተስተካከለው። እና ማይንድ ሴቱ አሁንም ያለው ይሄ መንግስት ብቻ ሁሉም ነገር ይስራ ነው። መንግስት ይስራ ሲባል ደግሞ በጣም ከፍተኛ ችግር ውስጥ ነው የምንገባው። በዚህ ላይ ደግሞ አገሪቱ ውስጥ የነበረው ያለፉት 4 ዓመት የነበረው አለመረጋጋት ሪሊ ኢንቨስተሮችን ብዙ የሚያስጎመጃቸው አይደለም እዚህ ሀገር መጥቶ ለመስራት። ፋብሪካ ተቃጠለ፣ መኪና ትራክ ነደደ ተብሎ ሲነገር የሚስብ ነገር አይደለም። ሌላው የውጭ ባንኮች እኛ ሀገር በሚኖሩበት ጊዜ ኢንቨስተሮች ብዙ ጊዜ የሚያዩት ምንድን ነው? ምን ባንክ አለ እዛ ሀገር ነው የሚሉት። ምክንያቱም ከራሱ ካሽ ይዞ ኪስ ውስጥ ይዞ የሚመጣ ሰው አይደለም ያለው፣ መጥቶ ከባንክ ተበድሮ ነው የሚሰራው። እና የሚያውቋቸው ባንኮች ከሌሉ፣ ከዚህ በፊት ያበደሯቸውና እዳቸውን ከፍለው ልምድ ያላቸው ባንኮች ከሌሉ ኢንቨስተሮች ለመምጣት ያስቸግራል። አሁን ከቱሪዝም ተገኘ የሚባለው ገንዘብ አብዛኛው ለስብሰባ የሚመጣው ሰው እና በሆቴሎች የአፍሪካ ህብረት ኢኮኖሚክ ኮሚሽን ፎር አፍሪካ እዚህ ስላሉ ነው እንጂ ባህር ዳር የሄደ ላሊበላ የሄደ አክሱም የሄደ ሰው አይደለም፣ የሄደ ቱሪስት አይደለም። እሱንም አሁን ላለፉት አመታት ሲቀንስ ነው ያየ ነው። እና አሁን የተጀመረው ለውጥ ጥሩ ለውጥ ነው። ጠቅላይ ሚኒስትሩ የሀገሪቱን ኢኮኖሚ ሊበራላይዝ እናደርጋለን ብለዋል። ለዚህ ግን ብቃት ያለው ሬጉላተሪ ፋንክሽን ሊሰራ የሚችል ተቋማት ማቋቋም ይኖርባቸዋል። በሁለተኛ ደረጃ አሁን በዶላር ሲተመን አንድ የመንግስት ኃላፊ $400-$500 ደሞዝ እያገኘ ኪራይ ከፍሎ ልጆቹን አስተምሮ ይኖራል ማለት በጣም ዘበት ነው። ይሄ ነው አንዱ ለሙስና ቀዳዳ የሚከፍተውና እነዚህ ሃይማኖት ያላቸው ጥሩ የምትላቸው ቤተሰቦችም ወደዛ ወደ ስርቆት ይገባሉ ማለት ነው። ስለዚህ መንግስት የሚቀጥራቸው ሰዎች፣ ከፍተኛ እውቀት ያላቸው ሰዎች መሳብ ከፈለገ እነዚህን ሰዎች ለምሳሌ ኢትዮጵያ አየር መንገድ ፓይለቶቹ ዝም ብለው ጥለው መሄድ ሲጀምሩ $5,000-$7,000 ደሞዝ መክፈል ጀመረ። እና
መንግስትም ማስተዳደር ውስጥ አሁን ፓብሊክ ሰርቪሱ ላይ በተለይ በጋቨርናንስ ላይ ያሉ ይሄ እንግዲህ ሌላው መንግስት ሰራተኛ ምንለው በማስተማር ላይ በጤና ስራ ላይ በታክስ ብሰባ ላይ የመንግስት ራም ይሰሩ የርሻ ማካሪዎች ተብሎ ዲቨሎፕመንታል ኤጀንሲ የሚባሉ ደባልክ 95% የሚሆነው የመንግስት ሰራተኞች እነሱ ናቸው። ግን በፌደራል መንግስት በወረዳ በክልል ደረጃ ጋቨርናንስ ስራ የሚሰሩ ሰዎች ወደዛ ስራ እንዲገቡ ከተፈለገ አንደኛ የፓርቲ አባላት ቦታቸው ፓርላማ ውስጥ ነው። ሌላው በብቃትና በሜሪት ነው ሰው መመደብ ያለበት። ሁለተኛ እነዚህ ሰዎች ሜሪት ያለው ሰው ከተፈለገ ችሎታ ያለው ሰው ከተፈለገ ተወዳድሮ ነው የሚገባው። አሁን ብዙ አፍሪካ ሀገሮች እኛም ጋር አንድ ሰሞን ድርግ መከሮት ነበር ቋሚ ተጠሪ የሚባል ነገር አለ። ያ ቋሚ ተጠሪ የመንግስት ሰራተኛ ነው። ተጠሪነቱ ለህዝቡ ነው። ከላዩ ላይ ሚኒስትሩ ሲቀየር ምርጫ ተደርጎ ቋሚ ተጠሪው በቋሚነት የሚቆይ ነው። አሁን ደቡብ አፍሪካ በጋዜጣ ወጥቶ ነው ቋሚ ተጠሪው የሚቀጠረው። ቴክኒካል ስራውን የሚሰራው እሱ ነው። ሚኒስትሩ የፖለቲካ ጥቅሙን የፓርቲውን ብቻ ነው የሚያስከብረው። አገራችን ግን እስከ ታች ድረስ ያለው በሙሉ የፓርቲ አባል ስለሆነ የፈለገውን ነገር ነው የሚያደርገው። ተጠያቂነትም የለም። አሁን እንግዲህ ነገር እየተቀየረ ሲመጣ ይሄ ሪፎርም እየተደረገ ሲመጣ ነው ተጠያቂነት መጥቶ ፍርድ ቤት ሲቀርቡ የምናያቸው ያለ ነው። ስለዚህ ዋናው የጋቨርናንስ ስትራክቸሩ በስነ ስርዓት መደራጀት አለበት። እርግጥ ይሄ በአንድ ጊዜ የሚደረግ ነገር አይደለም፣ ጊዜ ይፈልጋል። ምክንያቱም እነዚህ ሰዎች አሁን ለውጡ በሚመጣበት ጊዜ እንደዚህ አይነት መሻሻል በሚመጣበት ጊዜ በነገራችን ላይ አሁን ይሄ ፍሪደም ሃውስ የሚባል አሜሪካን ሀገር ያለ የዓለም ዲሞክራሲ የሚገመግም ኢትዮጵያን አንደኛ ደረጃ አስቀምጧታል እና ጥሩ ዜና ነው ይሄ። አንጎላ ሌላ በሙስና የተጨማለቀ ሀገር ሁለተኛ ሆኗል። ማሌዥያ ችግር የነበረበት ሀገር ነው። እነዚህ አሁን በከንስ ኦፍ ሆፕ ብሏቸዋል እና ይሄ ጥሩ ሆኖ ያለ ያለው ግን ሲስተም ውስጥ ያለው ሰራተኛ ራንክን ፋይሉ ካልተቀየረ በስተቀረ ከላይ ብቻ አንድ ሰው ቀይረን አገሩ የሚቀየር ነገር አይደለም እና ይሄ ትልቅ ውይይት። ሁለተኛ ፖሊሲ በሚወጣበት ጊዜ ምን እንደሚደረገው የእርሻ ፖሊሲ ሲወጣ ግብርና ሚኒስትር ያረቃል፣ ሚኒስትሮች ምክር ቤት ይሄዳል፣ ከዛ ኋላት ይሄ ፓርላማ ያጸድቃል። አንዱም ፖሊሲ የህዝብ ውይይት ሲካሄድበት አይታይም። 50 ዩኒቨርሲቲዎች አቋቋምን የመንግስት እንኳን እዛ ውስጥ ያሉ ምሁራን እንኳን አይሳተፉበትም። እና ለምንድን ነው ለህዝብ ውይይት የማይቀርብ ፖሊሲ በሚወጣበት ጊዜ የሚለው ጥያቄ አነጋጋሪ ይሆናል። ሁለተኛ ለህዝብ ቀረበም ሲባል የተወሰኑ ሰዎች ተመርጠው ነው የሚሄዱት፣ እሱን ሊደግፉ የሚችሉ ሰዎች እንጂ እሱን ሊቃወሙ የሚችሉ የተሻለ ሀሳብ ሊያመጡ ለየት ያለ ሀሳብ ሊያመጡ የሚችሉ ሰዎች አይሄዱም። እና በአጠቃላይ የሴክተር ሪፎርሙ በከፍተኛ ደረጃ የሚያስፈልገው ነው። በመጨረሻ ላይ እኔ ናይጄሪያ የተባበሩት መንግስታት ተጠሪ በነበርኩበት ጊዜ ነው ፋይናንሻል ሊበራሊዜሽን እና ቴሌኮም ሊበራሊዜሽን ያካሄድ ነው። ዓለም ውስጥ በዚህ ጉዳይ ላይ እውቀት ያላቸው ሰዎች በተባበሩት መንግስታት ተቀጥረው መጥተው አንደኛ ሬጉላተሪ ቦዲውን በመንግስት ደረጃ የሚቆጣጠረውን በሁለተኛ ደረጃ እንዴት ሊበራላይዝ ይሁን የሚለውን የውጭ ባንኮች ሲገቡ የውጭ ቴሌኮም ካምፓኒዎች ሲገቡ እንዴት አድርገው ይግቡ የሚለው ሰፊ ስራ ተሰርተው በሶስት ወር ውስጥ ከዛ ለተወካዮች ምክር ቤት ቀርቦ ነው የጸደቀው። እንደዚህ አይነት ነገሮች በሚኖሩበት ጊዜ የህዝብን ማስተያየት ምን ሰብስብበት የፖሊንግ ሲስተም መኖር አለበት። አሁን ሀገራችን ውስጥ ግን ለረጅም ዘመናት ያየ ነው። ከደርግ ጊዜ ጀምሮ እኛ የቀድሞ ኃይለ ሥላሴ ተማሪዎች በነበርንበት ጊዜ ዩኒቨርሲቲ ውስጥ ሁለት ነገር ያነሳ ነው፣ የመሬት ላራሹ ጥያቄና የብሔር ብሔረሰቦች ጥያቄ ነው። አሁንም እዛ ላይ ነው ያለ ነው ከአምሳ ዓመት በኋላ እና እንዴ አንለወጥም ወይ የሚለው ጥያቄ ነው። የፖለቲካ ውይይቱ አይለወጥም ወይ የሚለው ጥያቄ ነው የሚያሳዝነኝ። እኔ እዛው ላይ ነው ያለ ነው። ሰዎች ስለ ሀገራቸው እድገት ያወራሉ። ሰዎች ስለ አሁን የጋናው መሪ በቀደም የተናገሩት ንግግር እንዲሁ ጋናን የአፍሪካ ሀገር እንዳልሆነች አድርገው ነው የተናገሩት። የሚካሄደው ያለ ውይይት፣ የሚካሄደው ያለ ለውጥ። ስለዚህ እኛም አሁን መደረግ ያለበት ጉዳይ በመሀል ችግር የሚፈጥሩ ሰዎች እየገቡ ቀዳዳ ሊፈጥሩበት የሚችሉና አለመረጋጋት የሚፈጥሩበት ያለ ከዋናው ከፖሊሲ ከህገ መንግስቱ ጀምሮ ስለሆነ ህገ መንግስቱ ተወያይቶ ነው የኢትዮጵያ ህዝብ አጸደቀው የሚባል ግን እኔ ትዝ አይለኝም፣ አንድ ውይይት አልነበረም። ስለዚህ ይህንን ህገ መንግስት እንደገና እንዴት አድርገን እናሻሽለው የሚለውን ጥያቄ አሁን ዶክተር አብይ ጥሩ ተሰሚነት ስላለው በኢትዮጵያ ላይ እሱ ብቻ ነው ሊያደርገው የሚችለው። እንግዲህ ድጋሚ ይታያል ብለን ተስፋ እናደርጋለን። አቶ ያሬድ የሚጨምሩት ነገር ካለ በዚህ ጉዳይ እናጠቃለን። ስለዚህ በፎረን ከረንሲው ላይ ቀላል ነው መፍታት የሚል ነው እኔ ያለኝ እምነት። ችግሩም ፖሊሲው ላይ ነው ያለው። ስለዚህ ከመጀመሪያው ከሩቱ ማለት ነው እንግዲህ
በምናልባት ኢኮኖሚው ትንሽ ሊሆን ይችላል። በጃንሆይ ዘመን ፎረን ክረንሲ ሰው ይዘት ወጣለ አትወጣም ይባልበት ዘመን አልነበረም። የሚወጣውም ሰውም ብዙም አልነበረም። ገቢውም ትንሽ ነው፣ ግን ችግር የሚባል ነገር የለም። ሶሻሊዝም መጣ፣ የዓለም ሀብት ውስን ነው፣ ዓለምን በሁለት ከፈለው፣ በቁጥጥር መሆን አለበት ተባለ። ሁሉም የምስራቅ አውሮፓ ሀገሮች ኢትዮጵያኖች ራሽያ፣ ቼኮስሎቫኪያ ምናምን ይኖሩት ማስቸዊንጋም ጂንስ ምናምን እንደዚህ እንደኛው ሀገር እጥረት በሀገራቸው ላይ ስለተፈጠረ በሌሊት ባቡር እየሄዱ እያዙ ይመጣሉ። እንደውም አንድ ቡልጋሪያ የሚማር ልጅ ማቀነብ በእኛ ጊዜ ሄደ ማለት ነው። እና በቃ ሌሊት ላይ ሄዶ ዌስት ገብቶ እነሱ መውጣት ስለሚችሉ የሆነ ነገር ይዞ ይመጣል። በቃ ባቡር ላይ ነው መተኛው ማለት ነው። እና ጥሩ ብር የሰሩ ነበር። ከዚህም ከራሽያ ያዙ አንቶኖቭ የሚመጡ ሰዎች ነበሩ። እና እጥረት ነበር ዓለም ላይ ሁሉም ሀገር ዶላር በለው ዳቦ በለው ልብስ በለው እጥረት ነበር። እና እኛም የዛን ሀገር ተቀብለን ሄድን። እነሱ ተቀየሩ። በርሊን ወር ሲፈርስ እንደገና እንትን አሉ። በለውጥ ውስጥም የተጎዱም ሀገሮች አሉ እንደ ራሽያ አሁን ይሄ ሾክ ቴራፒ፣ ግን ከዛ ውስጥ ወጡ። አሁን እኛ ፖላንዶች መጥተው እዚህ ኢንቨስት እናደርጉ እንለምናለን። ቼኮስሎቫኪያዎች እንለምን፣ ቼኮች እንለምናለን። ኢስቶኒያ አለ፣ ሩማኒያ አለ፣ እነዛ ሀገሮች። ህንድ የፎረን ኮረንሲ ቁጥጥር ነበር እስከ 91 ድረስ። አሁን ህንድ ትልቁ ኢንቨስተር ነው። ተርኪ ትልቅ ኔጋቲቭ ትሬድ ባላንስ ያላት ሀገር ናት። ኤክስፖርት የሚያደርጉት ከሚያደርጉ ግን እኛ ሀገር መጥተው ሁለተኛ ኢንቨስት ያደርጉ። ሶማሊያ ስቴት የላትም፣ ግን የኢትዮጵያ ሁለተኛ የኤክስፖርት ዲስትንሽ እኛ ከቻይና ቀጥሎ የምንልከው ነገር ወደ ቻይና ነው። በምንድን ነው የሚገዙት? ነው በዶላር ነው። ስለዚህ እነሱ ያላቸው ዶላር እኛ ግን እንደጠፋ። ሌላው ነገር ያልተረዳነው ነገር ትሪሊየን ዶላር አሜሪካ ውስጥና ዓለም ላይ 2008 ላይ የተፈጠረው የፋይናንሻል ሴክተር ክራይሲስ ኳሊቴቲቭ ኢዚን የሚባለው ብር ማተም ነው የተገባው። የዩሮፒያን ዩኒየን ከ60 እስከ 80 ቢሊዮን ዶላር ያትም ነበር። ዩኬ 445 ቢሊዮን ፓውንድ አትማለች። አሜሪካ ቁጥሩ አይታወቅም። ይሄ ሁሉ ብር ቻይና ነው የሄደው። ቻይና ወደዚህ የሚልከው ምክንያቱም ችግር ላይ ያው የከፈሉት እና አሁን ጭራሽ ችግር የዶላር ኮላፕስ ያመጣል። የፎረን ከረንሲ ዓለምን ፍለድ ያደርገው እንዴት ነው? ኢንፍሌሽን ሳያመጣ የሚሰበሰበው ነው። ለዚህ ነው አሁን እኮ ይሄ ክሪፕቶ ከረንሲ ምናምን የሚባለው፣ ምክንያቱም ዶላር ቫሊዩን ያጣል። እንደ የሀብት ማከማቻ ነው ብር፣ አንደኛው ዓላማ ነው ስቶሬጅ ኦፍ እንትን ነው። ስለዚህ ያ ያለበት ዘመን ላይ በደረስንበት ሁሉ ዓለም ላይ ዶላር ችግር ይሆናል ብሎ በሚያስበት ጋር እኛና ደቡብ ኮሪያ ይመስለኛል በዚህ ነገር እየተጨነቅን ያለ ነው። ስለዚህ ፖሊሲውን መቀየር ቁልፉ ነው ባይ ነኝ። ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ከአርትስ ቴሌቪዥን የምጣኔ ሀብት ፕሮግራማችንን ነው። እንግዲህ ጠቅለል አድርገውታል። ወደ ሁለተኛው ጉዳያችን የምናልፈው ተመልካቾቻችን አብራችሁ ቆዩ። ጥሩ ተመልካቾቻችን ተመልሰን መጥተናል። እንግዲህ እየተከታተላችሁት የምትገኙት የምጣኔ ሀብት ፕሮግራማችንን ነው። እዚህ ስቱዲዮአችን ዶክተር ቆስጠንጢኖስና አቶ ያሬድ ይገኛሉ። እንግዲህ በውጪ ምንዛሬ እጥረት ዙሪያ ላይ ነው እየተወያየን የምንገኘው። እስኪ ጠቅለል አድርገን መፍትሄዎቹን የተወሰኑ ተነስተዋል። በተለይ ደግሞ ከብሔራዊ ባንክ ጋር በተያያዙ ከመንግስት የፋይናንስ ተቋማት አለመዘመን ጋር የተያዙ ጉዳዮችን አንስተውልናል። እነኚህ ጉዳዮች በዘለቄታ እንግዲህ አቶ ያሬድም ቀደም ሲል ሲሉት እንደነበረው መፈታት ይችላል የውጭ ምንዛሬ እጥረት እያሉ ነው ያሉት። እንዲሁም ደግሞ ዶክተር ቆስጠንጢኖስም የውጭ ምንዛሬ እጥረትን ለመፍታት የውጭና የገቢ ንግዱን ማመጣጠን ያስፈልጋል የሚል ሀሳብ ተነስቷል። እንግዲህ በእናንተ በኩል የምትጨምሩት ነገር ካለ ጨምሩና ፕሮግራማችንን በዚህ እንዝጋ። እኔ በአጠቃላይ የፋይናንስ ሴክተሩ ሪሊ እንደገና መመልከት ይገባናል። ቅድም ያሬድ እንዳለው ፖሊሲ ነው ዋናው ነገር። አንድ ፖሊሲ አገርን መንግስት የሚመራበት ዋናው መሳሪያው ነው እና ይሄ መሳሪያ እንደዚሁ ዝም ብሎ የውጭ ምንዛሪ አይወጣም፣ ብሔራዊ ባንክ አልፈቀደ፣ የባንክ ኃላፊ ካልፈቀደ ተብሎ ብዙ ነገር እንሰማለን ከውጭ ምንዛሪ ጋር የተያያዘ ነጋዴዎች ከባንክ ጋር የሚያደርጉት ድርድር፣ ይሄ እንግዲህ ህጋዊ ያልሆነ ድርድር ነው። እነዚህ ሁሉ ይሰማሉ ከተማ ውስጥ እና እነዚህ ነገሮች ፍርድ ቤት ወስዶ ሰዎቹን ማሰር ምንም ጥቅም የለውም።
እኔ የውጭ ምንዛሪ ይዞ መጥቶ አንድ ኢትዮጵያዊ 1 ሚሊዮን ዶላር ላስቀምጥ ሲል 50 ሺህ ብቻ ነው ማስቀመጥ የምችለው ሲሉት ጅቡቲ ሄዶ አስቀምጦ ገንዘቡ እንደተዘረፈ በሚዲያም ሰምተናል። መንግስታችንም ተከታትሎ ይናገር ከጅቡቲ መንግስት ጋር የተናገረበት እንዳለ እናቃለን። እዚህ ደረጃ የሚያደርሰን እያንዳንዱ መመሪያ ለምንድን ነው የማይቀየረው? እዚህ ታንዛኒያ፣ ዩጋንዳ፣ ኬንያ፣ ጅቡቲ ሄዶ የውጭ ምንዛሪ ምንም ችግር የሌለበት አገራችን ብቻ ለምንድን ነው የሚከሰተው? ሁለተኛ ይሄ የመንግስት ተኮር ብቻ ስራ ይሰራ የሚባለው ነገር እርግጥ መንግስት ልክ ፋይዳ አለው። መሰረተ ልማት ይሰራል መንግስት፣ አገር ይጠብቃል፣ ህግን ያስከብራል፣ ትምህርትና ጤና እንዲደርስ ያደርጋል በህዝቡ ላይ። ግን መንግስት የሆቴል ባለቤት ይሄ መንግስት እኮ ናይት ክለብ እኮ ነበረው እኮ ይሄ አምባሳደር ስለ ነበረው እኮ ይሄ መንግስት ነበረ። እና መንግስት የሚሰራው ነገር ምንድናቸው? ሆቴሎች ይሸጡ ሲባል ብቻ በብዙ መንገድ IMF ብዙ ጊዜ ተጨቃጨቀበት መንግስት ሆቴል ራን ማረጋ አይችልም ብሎ ነው። ሂልተን ይሸጣል ተባለ፣ አይ እንትን እየወጣ ነው፣ ይሄ እየተደረገ ነው፣ ይሄ እየተደረገ ነው። እና መንግስት ሊሰራቸው የሚገባ ስራዎች በጥሩ ተሰርቷል። ኢትዮጵያ ውስጥ 74000 ኪሎ ሜትር መንገድ ተሰርቷል፣ ባቡር ሀዲድ ተሰርቷል፣ ኢንዱስትሪ ፓርኮች ተሰርቷል። ኢንዱስትሪ ፓርኮቹ ግን አሁን ለምሳሌ ዩጋንዳ የተሰራ ኢንዱስትሪ ፓርክ 6-8 አመቱ ነው፣ አንድ ቀን ስራ ሰርቶ አያውቅም። ሳርግ የበቀለበት ነው ያለው። እንደዛም እንዳንሆን ነው የህዝቡ ፓርቲሲፔሽን። በሁለተኛ ደረጃ የግል ሴክተሩ ማደግ የሚችለው ካፒታል ሲኖረው ነው። እንደ ሀገራችን የካፒታል ችግር ያለበት ሁኔታ አይደለም የሚያድገው። የግል ሴክተሩ ካላደገ ደግሞ ይሄ በመቶ ሺህ የሚቆጠር ተማሪ ከዩኒቨርሲቲ የሚወጣ ያለ፣ ከሙያ ትምህርት ቤት የሚወጣ ያለ፣ ያንን እንግዲህ አሁን የሚገመተው ወደ 2.5 ሚሊዮን ከየተቋሙ የወጣ ተማሪ ያለ ነው የሚባለው፣ ስራ የሌለው። እነዚህን መቅጠር አይችልም መንግስት። የግል ሴክተሩ ደግሞ ካፒታል ከሌለ ማደግ አይችልም። ካፒታል ደግሞ አሁን ባለው የፋይናንስ ስርዓት ማደግ አይችልም። አሁን ባሉን የፋይናንስ ተቋማት ማደግ አይችልም። እነዚህ ትንሽ ተቋማት በዓለም ተሰምቶ የማይታወቅ 60%፣ 70% ዲቪደንድ የሚሰጡ ባንኮች ነው ያሉ። እንግዲህ ከኢንፍሌሽኑ ትንሽ ከፍ ያለ ዲቪደንድ ነው ብዙ ጊዜ ባንኮች የሚሰጡት ሌላው ሀገር። ስለዚህ ይሄ የፋይናንስ ስርዓቱ መቃወስና በአንድ ተቋም ስር ሁሉም ነገር ስለሚካሄድ ነው። እርግጥ ሞኔታሪ ፖሊሲ የናሽናል ባንክ ጉዳይ ነው፣ ፊስካል ፖሊሲ የተወካዮች ምክር ቤት ጉዳይ ነው። ግን ከነዚህ በላይ ደግሞ የኤግዜክቲቭ ከሌሎቹ ኮኦርዲኔትስ ኦፍ ስቴት ጋር ሆኖ የሚሰራው የፖሊሲ ማውጣት ስራ አለ። እና አሁን እኛ ፎሬን ከረንሲውን ለማሳደግ ይህንን ብናደረግ ብለን ብንናገር ውሸታሞች ነው የምንሆነው። ዋናው የፖሊሲ መዋቅሩ ነው መቀየር ያለበት። በጣም ጥሩ። እንግዲህ አቶ ያሬድ ካለን ሰዓት እሺ፣ ስለዚህ ምንድነው እኔ የምለው 9 በዛ ባቀረብኩት ጽሁፍ ላይ ወስኛል። አንደኛ መጀመሪያው የ1977ቱን እንትን ስናደርግ ብዙ ነገር ይፈታልናል። ሁለተኛ የ28 ቀን ህግ የሚባለው ማንም ሰው መጥቶ ለምን ዶላር በ28 ቀን ውስጥ ከኢትዮጵያ መውጣት መባረር እንዳለበት ያስረዳ የገቨርነር ባንክ የለም። ምክንያቱ በቃ ቢያስረዱን እንኳን አትሊስት ይሄ ነው ጥቅሙ ቢባል ሁለተኛ። ሶስተኛ ይሄ አሁን አንድ ትልቅ ተስፋ የሚሰጠው ነገር አሁን የተጀመረው እኔ ባለፈው ሪፖርት ሳቀርብ ኢሚግሬሽን ሰው እንዳይገባ ነው የሚያደርገው እዚህ ሀገር። ምክንያቱም ኢሚግሬሽን በናሽናል ሴኩሪቲ ውስጥ ነው ያለው። ልክ የእኛ ናሽናል ሴኩሪቲ ማለት እንደ ሲአይኤ፣ ኤፍቢአይ ወይ ኤምአይ5 ማለት ነው። እንግሊዝ ሀገር ኤምአይ5 ቢሆነው ቪዛ የሚሰጠው ሰው አይገባም። ፎሬን ኦፊስ ነው የሚሰራው ይሄንን ነገር ማለት ነው። እና ፓራኖያ ይሄ ፍርሃት እዛው ራሱ አንድ ሰው ሰላይ ሆኖ ወይም ሲአይኤ ውስጥ የሚቀጠር ሰው ተጠራጣሪ ካልሆነ ስራው ነው አይሰራም። አማኝ ትረስቲንግ ከሆነ ማለት አማኝ ከሆነ ስለዚህ እዛ ውስጥ የነበሩ ቱሪስት አሁን የማይመጣበት ምክንያት ቪዛ ፕሮሰሱ አሜሪካን ሀገር መሄድ ይቀላል። ለቢዝነስ ትሪፕ ከመጣ ዋሽቶ ነው የሚገቡት እዚህ ሀገር። ቱሪስት ነን ካለ ከእንግሊዝ ሀገር የሚመጣም ሰው ይገባል። ቱሪስት ካለ ኢንቨስተር ነኝ ስብሰባ አለኝ እዚህ ከኤነርጂ ሚኒስቴር ጋር ምናምን ካለ አያስገቡትም። እኔ የኢንቨስትመንት ኮንፈረንስ ላይ የመጡ ሰዎች ሪፖርት አድርገዋቸዋል። ከፈረንሳይ የመጡ ሰዎች ልምድ ነው የማይገቡት። ህጉ ያው እንዳልኩ መዋቅሩ በብሔራዊ ደህንነት ስር ስለነበረ ብሔራዊ ደህንነት ደግሞ ጠላት አለ ብሎ በቃ ቀን ከሌሊት የሚሰራ ድርጅት ነው እንጂ ሰው መጥቶ እዚህ እንደ ልቡ ቁምጣ አድርጎ በነጠላ ጫማ ምናምን ከተማ ውስጥ እንዲዘዋወር የሚፈቅድ አይደለም፣ እንደ ሌላው ሀገር የቱሪስት ሀገር ማለት ነው። ስለዚህ አሁን ያ ተነስቶ አሁን ኢትዮጵያን ኤርላይንስ ታዩታለ እያወጣ ቱር አደርጋለሁ የሚለውን ነገር ቪዛ ኦን አራይቫል መፈቀዱ የኢትዮጵያን የቡናና የንትንንት ምክንያቱም አንድ ሰው $250 ሲያወጣ እዚህ ባለፈው ያቀረቡት ላይ አንድ ኩንታል ቡና እንደጠጣ ነው የሚቆጠረው። 100 ኪሎ ቡና ማለት ነው። 100 ኪሎ ቡና ስትሸጥ የመርከቡ ክፍያ አለ፣
የትራንስፖርቱ ክፍያ አለ፣ የዶንያው አለ፣ የጫኙ፣ የአውራጁ፣ የምናምስ ከ 30 በመቶ ቢሆን ነው። 30 በመቶ ማለት 3 ኩንታል ቡና ማለት ነው። እና ሰው እዚህ መጥቶ ቢቆይ እኔ አሁን አመጣለሁ ሰዎች ብዙ ጊዜ 5 ቀን ከኢንሹራንስ ካምፓኒዎች ጋር ስብሰባ አለ ከተባለ 7 ቀን ቪዛ የሚሰጣቸው የትም ሀገር አልነበረም እንደዚህ አይነት ነገር። ወር ቆይተው ኩሪፍቱ ሄደው ላሊበላ ሄደው አክሱም ሄደው ቢሄዱ ምንድን ነው ያንን ብር አጥፍተው ትሄዳሉ። አብሶ የቢዝነስ ትራቭሎች በካምፓኒ ኤክስፔንስ ነው፣ በካምፓኒ ወጪ ስለሚሆነው ፈታ አድርገው ነው የሚሆነው። ምክንያቱም ደረሰኞቻቸውን ሰብስበው ነው ለካምፓኒዎች የሚያስከፍሉ። ስለዚህ ይሄ አሁን የኢትዮጵያን አየር መንገድ ጋር የተከፈተው በር በጣም ትልቅ የኢትዮጵያን የፎረን ከረንሲ እጥረት ይፈጣል። አንዳንድ መቶ ብር 8 ሚሊዮን ትራንዚት ተጓዣል። 11 ሚሊዮን ነው ባለፈው ዓመት ያጓጓዘው። 8 ሚሊዮን ውስጥ አንዳንድ መቶ ብር አወጣ ማለት ነው 3 ቢሊዮን ዶላር በላይ ሊገባ የሚችልበት እድል አለ ማለት ነው። ሁለተኛው ይሄንን የመሬት ላይ ያለ በሽታ ማቆም አለብን። በጣም ኢትዮጵያ፣ ፈረንሳይ፣ ጀርመኒ እና እንግሊዝ ተደምረው ነው እኛን ሀገር የሚያክሉት። በጣም ሰፊ ሀገር ነው ያለው። እኛ ሀገር ግን ከጅቡቲ እንዳነስን በጭንቀት በድህነት በቃ መንገድ ሁለት መኪና የማያስተላልፍ መንገድ ነው አዲስ አበባ የሚሰራው። የዛሬ 20 ዓመት የዛሬ 50 ዓመት እንግዲህ 1 ሚሊዮን መኪና ሊደርስ ነው የሚተባለ። እንግሊዝ ሀገር 29 ሚሊዮን መኪና አለ፣ ግን መኪና ይተላለፋል። ስለዚህ ይህንን አሁን የኢትዮጵያ ዲያስፖራ ያለው ሰው ምን ላይ ኢንቨስት ያደርጋል ቢባል ቤት ላይ ነው የሚያደርገው። ለምን ሸንሽነህ አትሸጥለትም? በ20,000 ዶላር ብትሸጥለት ለመቶ ሺህ ሰው እኮ 2 ቢሊዮን ዶላር ዛሬ ይገባል። ቤቱን ለመገንባት ነው 10 ቢሊዮን ዶላር መጣ አይደለም። እና ይሄ አሁን መንግስት የፈጠረው በሽታ ነው እንጂ ችግራችን መንስኤ ነው። ስለዚህ እነዚህን ነገሮች ስናቃልል መንግስት ወደ እርሱ ከገባ ዶላር ችግር አይሆንም የሚል ነው ያለኝ። አመሰግናለሁ ስለጋበዝከኝ። በጣም ጥሩ። እንግዲህ ተመልካቾቻችን፣ ለዛሬ ለውይይት ያቀረብነው ጉዳያችን የውጭ ምንዛሬ እጥረት እንዴት ይፈታል በሚለው ዙሪያ ከዶክተር ቆስጠንጢኖስ በረሃ ተስፋ የኢኮኖሚ ባለሙያ ናቸው ከእሳቸው ጋርና እንዲሁም ደግሞ አቶ ያሬድ ኃይለ መስቀል ጋር የኢንቨስትመንት አማካሪ ናቸው ከእሳቸው ጋር እንግዲህ ጥሩ ቆይታ አድርገናል ተመልካቾቻችን። እነሱን እዚህ ስቱዲዮ ተገኝተው ከኛ ጋር ቆንጆ ውይይት ስላደረጉ በተመልካቾቼ ስም ላመሰግን ወዳለሁኝ። ጥሩ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው የምጣኔ ሀብት ፕሮግራማችን ነው። በቀጣይ ሳምንት በሌሎች ጉዳዮች ወደ እናንተ እንደርሳለን። ተመልካቾቻችን ስለተከታተላችሁ እናመሰግናለን። እኔ ፕሮግራሙን እየመራሁ አብሬያችሁ ቆይታ ያረኩት መስፍን ፈለቀ ነበርኩኝ። ሰናይ ጊዜ ይሁንላችሁ።